ከአሸባሪው የሸኔ ቡድን ዘግናኝ ጭፍጨፋ የተረፉት የጊምቢ ወረዳ ቶሌ ቀበሌ ነዋሪዎች አሁን ላይ በአካባቢው የመንግስት የጸጥታ አካላት በጥፋተኞች ላይ እርምጃ እየወሰዱ በመሆናቸው አንጻራዊ መረጋጋት እየተስተዋለ ነው ብለዋል። ይሁን እንጂ በወቅቱ የቆሰሉ በርካታ ዜጎች በቂ ሕክምና ባለማግኘታቸው ሕይወታቸው እያለፈ መሆኑን ተናግረዋል። ዛሬም ተቀብሮ አለ። ደግሞ ጨሴ በሚባልበት ቦታ ላይ እስካሁን ድረስ ያልተነሳ አስክሬን አለ። ሄዶ የቀረ አስክሬን አለ። የወደቀበት ስለማይታወቅ በዛ ደግሞ ችግሩ ስላለ እዛ የመድረስ ድል ደግሞ ይጣሃል ደግሞ እዛ አልደረሰም ገና ማለት ነው። አሁን በገኔ የሚባልበት ተራራ አለ። በዛ አካባቢ ያለ በሀያ የሚባልበት ቦታ ላይ፣ ካራቆሬ የሚባልበት ቦታ ላይ፣ ጥቁርሳ በሚባልበት ቦታ ላይ፣ ስርሳው በሚባልበት ቦታ ላይ እየተነሱ ነው ተነስተዋል። ግን ራቅ ያለ ቦታ ላይ እየተነሱ አይደሉም። እነሱ ይዘው ሄደው የገደሉት የረሸኑ ሰዎች ስላለ እነዛ ሊገኙ አልቻለም። እስካሁን ድረስ አልተቀበሩም እነዛ። እኛ ከፍተኛ አሁን ችግር ያገኘን የተጎዳው ተጎድቷል፣ የሞተው ሞቷል። ግን ያለ ነው ህክምና አላገኘንም። አሁን በጥይት የተመቱ ወገኖቻችን ዛሬ አንዲቱ ሙታ ይኸው እስካሁን እያለቀሱ ነው። ህክምናው ላይ ያገኙት እንትን የለም። እስኪ 8 ቀን ሙሉ ጥይት የተመታ ሰው ህክምና ማገኘት የለበትም። እና ስለዚህ አሁን የተረፈው ነው መሰቃየት ያዘ። የሞተውስ መቼም ያው ሂዷል መቼም እስካሁን ያልተቀበረም አለ። ይኸው ዛሬ ድረስ ሞቱ አላባራም። በሐኪም ቤቱም በዛም ያለው እየሞተ ነው። በሌላ በኩል ከጭፍጨፋው አምልጠው በአርጆና በቶሌ አካባቢዎች የተጠለሉ ዜጎች በቂ ሰብአዊ ድጋፍ እየቀረበላቸው አለመሆኑንም ገልጸዋል። ተከሰተ አሁን ዛሬ በቃ 8ኛ ቀኑ እየመጣ ነው። ከቅዳሜ ቀን ነው ሁላችሁም ታውቃላችሁ ማለት ነው። እና እስካሁን ድረስ ሰብአዊ ድጋፍ ምንም እየተደረገ አይደለም። እና ዛሬ ይመጣል እየተባለ ያው ምዝገባ ምናምን እያካሄዱ ነው ገና ማለት ነው። እዚህ መጠለያ ደግሞ ምንም ያገኘነው ነገር የለም። ዛሬ ብቻ እንዲህ 4 ተሳቢ ወርዷል። 4 ተሳቢ ቀርቶ 20-30ም የሚያዳርሰው አይደለም። መጠለያ ያለው አርጆ ነው። አርጆ እንደ አጋጣሚ አርጆ ነው መጠለያ ያለው። ምን እኔ ይሄ ነው ብዬ ለማለት እኔ ታሜ በላይ ነው። ቢያንስ እኔ ከ10 ሺህ ህዝብ በላይ ነው ያለው። ቶሌ ላይም እንደዚሁ ደግሞ እስከ 4 ሺህ እና እንደዛ የሚሆን አለ ቶሌ ላይ ማለት ነው። ባይን ያየው ያው ዛሬ መኪኖች መጥተዋል። አንድ 4 ተሳቢዎች መጥተው እየወረደ አይቻለሁ ባይኔ። ግን በቂ አይደለም ነው። ኧረ በአላህ ምን ይደረጋል? ያ ምን ያደረጋል? እንደገና አርጆ ላይ ቢረዳ ቢያንስ ይሄ ህብረተሰብ ውሃ ቀርቶ አይበላም። ውሃ የሚቀዳው እኮ ሰላም ቢሆን ውሃ ታልተቀዳ። እንደገና ደግሞ እንጨት ያስፈልጋል። እና የአርጆ እርዳታ ምንም ማድረግ ልክስ አርጆ ሁሉንም ወደ ቤቱ መልሶ መከላከያ አጅቦት ለዕለት እንኳ ቤት ቢቀምስ ይሻል ነበር። አርጆ ላይ የባስ ሞት ነው ብታይ ግማቱ ማለት ነው። ህዝቡ ያለበት ግማት አፍንጫህን ይዘህ ራሱ አትችለውም። መከላከያ እየጠበቀው ህዝቡን በየቤቱ ገብቶ ያለውን እንኳ ትንሽ ንፋስ እስከሚያገኝ ያለውን ቢመገብና ያለውን እርዳታ በየቤቱ በጎጥና በቀበሌ አድርጎ ቢረዳ እኔ ደስተኛ እሆናለሁ። ግን አርጆ ቢረዳ ያዝ ምንም የሚያደርገው ነገር የለም። ሰው በበሽታ ሊያልቅ ነው ይባል። ነዋሪዎቹ እንደተናገሩት ቁስለኞችን ወደ ሕክምና ለመውሰድም ሆነ ከውድመት ከተረፈ ቤታቸው ምግብ ለማምጣት የትራንስፖርት ችግርና የእንቅስቃሴ ነጻነት አጥተዋል። ዘገባው የተስፋ ሞላ ነው።